በዚያን ጊዜ እንደገና ብዙ ህዝብ ተሰበሰበ። የሚበሉት ምንም ምግብ ስላልነበራቸው ደቀ መዛሙርቱን ወደ እርሱ ጠርቶ እንዲህ አላቸው፣ ከእኔ ጋር 3 ቀን ስለቆዩና የሚበሉትም ስለሌላቸው እነዚህ ሰዎች ያሳዝኑኛል። እንዲህ እንደ ተራቡ ወደ ቤታቸው በሰዳቸው አንዳንዶቹ ከሩቅ የመጡ ስለሆኑ በመንገድ ላይ ዝለው ይወድቃሉ። ደቀ መዛሙርቱ መልሰው፣ በዚህ ምድረ በዳ እነዚህን ለመመገብ የሚያስችል እንጀራ ከወዴት ይገኛል አሉት። እርሱም ስንት እንጀራ አላችሁ ብሎ ጠየቃቸው። እነርሱም 7 አሉት። እርሱም መሬት ላይ እንዲቀመጡ ህዝቡን አዘዘ። ሰባቱን እንጀራ ይዞ ካመሰገነ በኋላ ቆርሶ ለሰዎቹ እንዲያድሉ ለደቀ መዛሙርቱ ሰጣቸው። እነርሱም ለህዝቡ አደሉት። እንዲሁም ትንንሽ አሳዎች ነበሯቸው። እርሱም አሳዎቹን ባርኮ እንዲያድሏቸው አዘዘ። ህዝቡም በልተው ጠገቡ። ከዚያም ደቀ መዛሙርቱ የተረፈውን ቁርስራሽ 7 መሶብ ሙሉ አነሱ። በዚያም 4000 ያህል ሰዎች ነበሩ። ካሰናበታቸውም በኋላ ከደቀ መዛሙርቱ ጋር ዳልማኑታ ወደ ተባለ ስፍራ ሄደ። ፈሪሳውያንም ወጥተው ከኢየሱስ ጋር ይከራከሩ ጀመር። ሊፈትኑትም ፈልገው ከሰማይ ምልክት እንዲያሳያቸው ጠየቁት። እርሱም በመንፈሱ እጅግ በመቃተት፣ ይህ ትውልድ ምልክት የሚፈልገው ለምንድን ነው? እውነት እላችኋለሁ ለዚህ ትውልድ ምንም ምልክት አይሰጠውም አለ። ከዚያም ትቷቸው በጀልባ ወደ ማዶ ተሻገረ። ደቀ መዛሙርቱ እንጀራ መያዝ ስለረሱ ከአንድ እንጀራ በቀር በጀልባ ውስጥ ምንም አልነበራቸው። ኢየሱስም ተጠንቀቁ፣ ከፈሪሳውያንና ከሄሮድስ እርሾ ተጠበቁ ብሎ አዘዛቸው። እነርሱም እርስ በርሳቸው እንዲህ የሚለን እኮ እንጀራ ስለሌለን ነው ተባባሉ። ኢየሱስም ሐሳባቸውን አውቆ እንዲህ አላቸው፣ እንጀራ ስለሌለን ነው በማለት ምን ያነጋግራችኋል? አሁንም አታስተውሉምን? ልብስ አትሉምን? ወይስ ልባችሁ ደንድኗል? ዓይን እያላችሁ አታዩምን? ጆሮ እያላችሁ አትሰሙምን? አታስታውሱምን? 5ቱን እንጀራ ለ5000 ሰው በቆረሱ ጊዜ ስንት መሶብ ሙሉ ትርፍራፊ አነሳችሁ? እነርሱም 12 አሉት። 7ቱንስ እንጀራ ለ4000 በቆረሱ ጊዜ ስንት መሶብ ሙሉ ትርፍራፊ አነሳችሁ አላቸው? እነርሱም 7 አሉት። እርሱም እስካሁን አላስተዋላችሁም ማለት ነውን? አላቸው።